በሁለተኛ ንዑስ ርዕስ የምንመለከተው ብርሃን ነው። እነሆ ከሶስቱ ሳምንታት መካከል ሁለተኛው ሳምንት ወይም የሁለተኛው ሳምንት ስያሜ ብርሃን ይባላል። የዘመነ ስብከት ሁለተኛው ሳምንት ብርሃን የተባለበት ምክንያት እውነተኛው የነፍሳችን ብርሃን ዓለምን ያሸነፈውን ድቅድቁ ጨለማ ያሸነፈ እውነተኛ ብርሃን እንደተወለደ ነቢያት የሰበኩበትን ስብከት ስለምናስብበት ነው። ወገኖቼ እንዲህ አይነት እነሆ ብርሃን የለምና እውነተኛ የሆነ ብርሃን የባህሪ ብርሃን እነሆ የማይጠፋ ብርሃን ነቢያት የአምላካችንን ማዳን ከገለጡባቸው ስያሜዎች አንዱ ብርሃን ነው ወገኖቼ። ምክንያቱስ ምንድን ነው ስንል ደግሞ ያ የብሉይ ዘመን ኑሮ ጨለማ ነበርና ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲህ አድርጎ ያመጣዋል። በጨለማ የሄደ ሕዝብ ብርሃንን አየ። አምላካችን እግዚአብሔር በኃጢአት ጨለማ የምንሄደውን እያንዳንዳችንን ወደ ጽድቅ ብርሃን እንዲመልሰን በጎ ፍቃዱ ይሁንልን። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ጨለማ ሞታችንን ያራቀልንን አማናዊ ብርሃናችንን ከድንግል ማርያም የተወለደው ኢየሱስ ክርስቶስን ብርሃን እንደሆነ ይገልጥልናል። ወዳጆቼ ኢየሱስ ክርስቶስ የማይጠፋ እውነተኛና ዘላለማዊ ብርሃን ነው። ለዚህ ነው ባለራዩ ዮሐንስ ሲመሰክ ለከተማይቱም አለ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲበሩላት አያስፈልጋትም ነበር አለ። ኖ ዮሐንስ ራእይ ምዕራፍ 21 ቁጥር 23 ላይ ኃይለ ቃሉ ተጽፎ እናነባለን። የብርሃኑ ባለቤት የሁሉ ነገር መገኛ እርሱ ስለሆነ ነው። ራሱ መድኃኔ ዓለም ኢየሱስ ክርስቶስ ስለ ራሱ ሲመሰክር እንዲህ ብሎ ገልጦልናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኃይለ ቃሉ ተጽፎ እናነባለን። እንዲህ አለ፣ እኔ አለ እነሆ በዚህ ዓለም ላይ እኔ ብሎ ስለ ራሱ እነሆ ብርሃንነት የተናገረ አይገኝም። አምላካችን ጌታችን ኢየሱስ ክርስቶስ ብቻ ነው። ለስም አጠራሩ ክብር ይሆንልን። እኔ አለ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል። እውነት ነው። ለዚች ለጨለማ ሕይወታችን እውነተኛ ዘላለማዊ ብርሃን ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። ዳዊት ስለ እውነተኛው ብርሃን እንዲህ ሲል እንደመሰከረ እውነተኛ ብርሃን ስለሆነው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲመሰክር እንዲህ አለ፣ እግዚአብሔር አለ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ወገኖቼ እግዚአብሔርን ብርሃን ያደረገ እግዚአብሔርን መድኃኒት ያደረገ አንዳች ነገርን አይፈራ። ለዚህ ነው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው አለ። መዝሙር 26 በቅንፍ 27 ቁጥር 1 ላይ እንሆ ይህ ለሁሉ አስፈላጊና መሰረታዊ በመሆኑ እናት ቤተ ክርስቲያንም የነቢያትን አንደበት አንደበቱ አድርጋ አይኖቻቸውን አይኖ አድርጋ ዛሬም በዚህ ሳምንት በምስባክ እንዲህ ትላለች፣ ብርሃንንና እውነትን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያውም ይውሰዱኝ ትላለች። ተመልከቱ። መዝሙር 42 በቅንፍ 43 ከቁጥር 3 እስከ 4 ኢየሱስ ክርስቶስ እውነት ነው፣ ብርሃን ነው፣ ጽድቅ ነው። በመሆኑም እርሱ ባይወለድ ዓለም ከምታጣቸው መሰረታዊ ነገሮች መካከል እውነት፣ ብርሃን፣ ጽድቅ ናቸው። ምክንያቱም ዓለም ከክርስቶስ ጋር እስካልታረቀች ድረስ በእውነት መመላለስ አትችልም። ዓለም ከክርስቶስ ጋር እስካልታረቀች ድረስ በብርሃን መመላለስ አትችልም። ዓለም ከክርስቶስ ጋር እስካልታረቀች ድረስ ከጽድቅ ጋር መመላለስ አትችልም። እነዚህ ሁሉ ደግሞ የሌሉት የመንግስተ ሰማይ ዜጋ መሆን አይችልም። የሰው ልጅ ያጣውን ጸጋ ሊመልስ በብርሃን ብርሃን ሆኖ ተወልዶ ወደ ቅድስናው ማደሪያ የሰው ልጅ ተወለደ። ኢየሱስ ክርስቶስ እውነት ነው። ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ክርስቶስ ጽድቅ ነው። አዎ እውነት፣ ብርሃን፣ ጽድቅ በመሆኑ ደግሞ እርሱ ባይወለድ ዓለም ከምታጣቸው መሰረታዊ ነገሮች መካከል እውነት፣ ብርሃንና ጽድቅ ናቸው። እነዚህ የሌሉት ደግሞ የመንግስተ ሰማይ ዜጋ መሆን አይችልም። የሰው ልጅ ያጣውን ጸጋ ሊመልስ በብርሃን ብርሃን ሆኖ ተወልዶ ወደ ቅድስናው ማደሪያ የሰው ልጅ ተወሰደ። ክብርና ምስጋና ለአምላካችን ይሁን። አማናዊው ብርሃን ኢየሱስ ክርስቶስ የሰው ልጅ ሕይወት በጨለማ እንዳይቀር በብርሃን እንዲኖር የመጣ እውነተኛ ብርሃን ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ለአይሁዳውያን ስለ እውነተኛ ብርሃን የሰበከው
መጥምቀ መለኮት ቅዱስ ዮሐንስ እንደመሰከረለት እውነተኛው ብርሃን አለ። እውነተኛው ብርሃን ወደ ዓለም መጣ። ነብዩ እግዚአብሔር ኢሳይያስም ስለ እውነተኛው ብርሃን እንዲህ ብሎ እንደመሰከረ ለሐዛ ብርሃን አድርጌ ሰጥቻለሁ አለ። የሚያበራ እውነተኛ የሆነ ብርሃን ለሐዛ ሁሉ የሚያበራ። ቅዱስ ጳውሎስም ስለዚህ እውነተኛ ብርሃን ሰብኮልናል እንዲህ ሲል እነሆ ስለ እውነተኛው ብርሃን ስለ ጻዬ ጽድቅ ኢየሱስ ክርስቶስ እኩለ ቀን ሲሆን አለ በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐዩ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየው አለ። እውነተኛው ከሰማይ የሚበራው ከሁሉ የበለጠ ከፀሐዩ ብሩህነት የተነሳ ሰው ማየት የማይችለው እውነተኛው ብርሃን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁን። ሊቃውንት በተለያዩ ድርሰቶቻቸው በተለያዩ መጻሕፍቶቻቸው ላይ ስለዚህ እውነተኛ ብርሃን ገልጠውልናል። ኖሊቁ ቅዱስ ያሬድን ብናነሳ በስድስተኛው መቶ ክፍለ ዘመን የተወለደው ታላቁ የዜማ ሊቅ ቅዱስ ያሬድ ስለ እውነተኛው ብርሃን ሲመሰክር እንዲህ አለ። በጻድቃን ላይ የሚያበራ አለ። ተመልከቱ፣ በጻድቃን ላይ ጽድቅ በሚሰሩት ላይ እውነተኛ በሆኑት ላይ የሚያበራ ወደ ዓለም የመጣ ብርሃን የቤተ ክርስቲያን ሙሽራ የጠፋውን ሊፈልግ የተበተነውን ይሰበስብ ዘንድ ወደኛ መጣ አለ። ክብርና ምስጋና ለአምላካችን ይሁን። አዎ የጠፋውን ሊፈልግ ዛሬም ወደኛ ይመጣል። በጻድቃን ላይ የሚያበራ ወደ ዓለም የመጣ ብርሃን የቤተ ክርስቲያን ሙሽራ የጠፋውን ሊፈልግ የተበተነውንም ይሰበስብ ዘንድ ወደኛ የሚመጣ እውነተኛ አምላክ። ቅዱስ ጳውሎስም ስለ እውነተኛው ብርሃን ስለ ፀሐየ ጽድቅ ኢየሱስ ክርስቶስ ሲመሰክር እንዲህ ብሏል። እኩለ ቀን ሲሆን በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐዩ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየው አለ። ክብርና ምስጋና ለአምላካችን። እውነተኛ ብርሃን ኢየሱስ ክርስቶስ ነው። ኖ ከሊቃውንት መካከል ሊቁ ቅዱስ ያሬድ በስድስተኛው መቶ ክፍለ ዘመን የተነሳው የዜማ አባት ቅዱስ ያሬድም ስለ እውነተኛው ብርሃን ሲመሰክር በጻድቃን ላይ አለ የሚያበራ ወደ ዓለም የመጣ ብርሃን የቤተ ክርስቲያን ሙሽራ የጠፋውን ሊፈልግ የተበተነውን ይሰበስብ ዘንድ ወደ እኛ መጣ አለ። ቅዱስ ኤፍሬምንም ብንመለከት በዓለም ሁሉ ላሉት የሚያበራ የዓለም ብርሃን አለ። እንሆ ለዓለም ሁሉ የሚያበራ እውነተኛ ብርሃን ከኢየሱስ ክርስቶስ ውጪ የለም። ክብርና ምስጋና ለአምላካችን ይሁን። ወዳጆቼ ብዙ ነቢያት ይህንን ብርሃን ለማየት ናፍቀዋል፣ ነገር ግን አላዩትም። እኛ ግን አየነው፣ ዳሰስነው። በእውነት ክብር ለርሱ ይሁን። ያለንበት ሕይወት በጽድቅ ብርሃን እንዲሆን እውነተኛው ብርሃን ወደ ዓለም መጥቷል። እኛ ይህንን ሕይወት እንዴት ነው የምናየው? አማናዊው ብርሃን ኢየሱስ ክርስቶስ እንዲህ ብሎ እንዳስተማረን የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ሕይወታችን በጽድቅ እንዲያበራ መከተል እንደሚገባን የገለጠልንን የፍቅር ሐሳብ ሰምተን ተከትለነዋል ወይስ ደግሞ የት ነው ያለነው? በእውነት ይህንን ብርሃን ካልተከተልን ሁላችንም ከአይሁዳውያን በባሰ ጨለማ ውስጥ ነን ያለነው። እንዴት እንከተለው? እንዴትስ መከተል ይገባናል? የመጀመሪያው የሚለንን በእምነት በመስማትና በማድረግ ነው ወገኖቼ። እንዲህ ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስለዚህ ያለ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል አለ። ስለዚህ የሰማነውን ቃል በማድረግ በመፈጸም እነሆ ከአምላካችን ከኢየሱስ ክርስቶስ ጋር በህብረት ልንኖር ይገባል። ሁለተኛው ጨለማዋን ዓለም በመጥላት እውነተኛውን ብርሃን ኢየሱስ ክርስቶስን በመውደድ ልንከተል ይገባል። ብዙዎቻችን ችግራችን ዓለምንም ጌታንም መውደድ መፈለጋችን ነው። ለዚህም ማረጋገጫው ዘፈንንና መዝሙርን እንወዳለን፣ ገንዘብንና ጌታን እንወዳለን፣ መንፈሳዊነትና ዓለማዊነት እንወዳለን፣ ኃጢአትና ጽድቅን እንወዳለን። ከዚህ የተነሳ ዓለምን ጠልቶ ኢየሱስ ክርስቶስን ብቻ መውደድ የሰማይ ያህል ይከብደናል። ወንጌላዊ ቅዱስ ዮሐንስ ስለዚህ ችግራችን ከነ መፍትሄው ሲገልጽ እንዲህ አለ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የሥጋ ምኞትና የዓይን አምሮት ስለ ገንዘብም መመካት ከዓለምም ስለሆነ እንጂ ከአባትም ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ሌላው ለመከተል ምን ያስፈልገናል ስንል ቁርጠኝነት ያስፈልገናል። የሕይወት ብርሃን እንዲሆንልን
ቆራጦች መሆን ይገባናል። ሙሴ ከፈርዖን ቤት፣ ዮሴፍ ከዝሙት፣ አብርሃም ከአባቱ ከጣዖት ቤት የለያቸው ምንድነው ብንል ሚስጥሩ ቁርጠኝነት ነው። ይህ ደግሞ የህይወት ብርሃን ብቻ ሳይሆን አክሊልንም የሚሰጠን ህይወት ነው። ለዚህ ነው እስከ ሞት ድረስ የታመንኩን የህይወትንም አክሊል እሰጣለሁ ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ብሎ ያስተማረን ሐዋርያው ዮሐንስ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁንልን። የሰው ልጅ ፍጻሜው ሲያምር ነውና የሁላችንንም ፍጻሜ ያሳምርልን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ አትለየን። ሀገራችንን ኢትዮጵያ ሰላም ያድርግልን። ቤተ ክርስቲያንን ከመፍረስ ምእመናንን ከመበተን ይጠብቅልን። እነሆ አመኑ ካዱ፣ ተሰበሰቡ ተበተኑ፣ ቆረቡ አፈረሱ ከመባል ሁላችንንም ይጠብቀን። ወስብሐት ለእግዚአብሔር።